በ2010 ዓመተ ምህረት ክረምት አንድ ወዳጄ ጋር ሽሮሜዳ አክባቢ በሚገኘው የአሜሪካ ኤምባሲ ተገኘን። በወቅቱ ማይክ ሬይነር ያሁኑ አምባሳደር ገና ተቀብሎ አልገባም ነበር። ይህ የሲአይኤ ሰላይና ፖለቲከኛ ከቤኒን ያለውን ቢሮውን ለቆ ወደ አዲስ አበባ እስኪገባ ዘለግ ያለው ጊዜያት ፈይቶበት ነበር። ከፓትሪሺያ ሃድላጅ መነሳት በኋላ ፒተር ብሩማን የሚባል ሰው እንደ አምባሳደር ተወክሎ ሰርቷል። የእርሱ የቅርብ ረዳት የነበረው ደግሞ ኒኮላስ ባርኔት ይባላል። ባርኔት የኮሙኒኬሽን ኃላፊ፣ ኋላ ላይ እንዳረጋገጥኩት ደግሞ የሲአይኤ ወኪል ነበር። እኔና ጓደኛዬንም የወሰደን እርሱ ነው። ይህ አሜሪካዊ በተለያዩ የአገሪቱ አካባቢዎች የተዘዋወረ ነው። በተለይም የምስራቅ የሰሜን ኢትዮጵያ ፖለቲካን አውቃለሁ የሚል ነው። ባርኔት በኤምባሲው ከሚሰራ ከአንድ የፖለቲካ ዘርፍ ኦፊሰር ጋርም አገናኘን። ስለ ኢትዮጵያ ፖለቲካ አንድ ሰዓት ስለሚጠጋ ጊዜ ስናወራ ጠቅላይ ሚኒስትር አብይ አሁን ያገኘው ህዝባዊ ድጋፍ ወደ ልማት ሰላም ከቀየሩት ታይቶ የማይታወቅ ስኬት እናስመዝግብ ይሆናል። ይህ እንዲሆን ግን ነጮቹ እጃችሁን ልትሰበስቡለት ይገባል አልኩት። ቀጠልኩናም እንደዛ ካልሆነ ግን ሰውየው ሚዛኑን አስታችሁ መጀመሪያ ከኦሮሚያ ቀጥሎ አሁን ከደገፋቸው ህዝብ መሃል ተቃዋሚዎቹ እንዲወጡ ልታደርጉ ትችላላችሁ አልኩት። ጓደኛዬም የጠቅላይ ሚኒስትር አብይ መንግስት ዋነኛ ተቃዋሚዎች ከኦሮሚያ ሊሆኑ እንደሚችሉ አስረዳ። ይሄ አሜሪካዊ ጠቅላይ ሚኒስትሩ በፍጹም ከኦሮሚያ እዚህ ገበያ የሚባል ተቃውሞ እንደማይገጥማቸው፣ የኦሮሞ የፖለቲካ ትግል ግቡ ጠቅላይ ሚኒስትርነት መሆን ይህም አሁን እንደተሳካም በዚህም ምክንያት ኦሮሞ የጠቅላይ ሚኒስትሩን መንግስት ሊቃወም የሚችልበት ምክንያት እንደሌለ፣ የሁሉም ነገር ቁልፍ ደግሞ የለማና አብይ መስማማት እንደሆነ ተነተነልን። በመሃል ህዝቡ አምባገነን ስለሆነ እንጂ መሪስ አግኝታችሁ ነበር አለን። እኔ ብስጭት አልኩና ህዝብ አምባገነን ይሆናል እንዴ አልኩት። በዚህ ሰሞን በአዲስ አበባ ሰልፍ ሊካሄድ እንደሚችል ጠቅሰን ለአሜሪካዊ የጥንቃቄ መልእክት በፌስቡካችን ላይ ጽፈን ነበር። ይህንን ያዩ ኢትዮጵያውያን በሙሉ ሲሰድቡን ዋሉ። እኛ ባለን መረጃ ላይ ተመስርተን ነበር የጻፍ ነው። ህዝቡ ግን ይህንን ለማሰብ ጊዜ አልነበረውም። ሲዘልፈን ሰነበተ። ፌስቡክም ላይ የነበረው ስድብ እየተከታተልኩ ማስተባበያ ተሰጥዋሉ። በስልክ የሚመጡ ብስጭቶችንም ለመመለስ ሞከርን አለኝ። እኔም ኢትዮጵያ ውስጥ ያለው ህዝብ 80 ወይም 90 ሚሊዮን ገበሬ እንጂ ፌስቡክ ላይ የአሜሪካ ኤምባሲ ማስጠንቀቂያ ሲያነብ የሚውል እንዳልሆነ ለማስረዳት ተፍጨረጨሩ። እነዚህ ሁለት ፖለቲከኞች፣ ሰላዮችና ዲፕሎማቶች ለቀጣዩ አምባሳደር ማይክ ሬይን ስለ ኢትዮጵያ ሪፖርት ሊያደርጉለት የሚችሉት ነገር ይህንን እውቀታቸውን እንደሚሆን እያሰብኩ ነበር። በቆይታዬም ሁለት ነገሮች ተገንዝቤ ወጣው። አንደኛ፣ አሜሪካኖች ለኢትዮጵያ ያላቸው የተንሸዋረረ እይታ ተረዳው። ደህንነት አዋራጅ መሆኑን አልክድም። በዚህ ልክ እንደሚያሰድብም አላጣሁትም። ይሄ አሜሪካዊ አምባገነን ሲል የሰደበን ለዚያ ነው። በዚህ ልክ ከሌላ አፍሪቃዊ እኩል ወይም በባሰ ይንቁናል ብዬ ግን አልገመትኩም ነበር። ሁለተኛው ደግሞ ሰዎቹ የኢትዮጵያ የፖለቲካ አሰላለፍ እንደማይገባቸው ነው። በኦሮሚያ ውስጥ 20 የሚደርሱ የፖለቲካ ቡድኖች በርካታ ፍላጎቶችና ጥያቄዎች እንዳሉ ዘንግተው ክልሉንም አገሩንም የአብይ አህመድ የለማ መገርሳ አድርገው አስበውታል። ዛሬ ይህንን መንግስት በጠመንጃ የሚታገል ድርጅት የሚገኘው ኦሮሚያ ውስጥ መሆኑን እነ ኒኮላስ ባርኔት አያውቁም አልልም። በክልሉ ጠቅላይ ሚኒስትሩ በመቃወም በተደረገ አመፅ እልፍ ንጹሐን ሲረግፉ የተሰማቸውን አልሰማሁም። 7 ዞኖች ከክልሉ አቅም በላይ ሆነው በወታደራዊ አስተዳደር ውስጥ እንደሚገኙ አሜሪካኖች ለማወቃቸውም አላውቅም። በለማና አብይ መካከል ቅራኔ መኖሩን እንዳሳሰባቸው ግን አረጋግጫለሁ። የቀዝቃዛው ጦርነት ማብቃትና የአሜሪካ ማሸነፍ አገራት በድህነታቸው ምክንያት በትንሽ የውስጥ ጉዳዮቻቸው ላይ ሳይቀር የመወሰን መብታቸውን ለዋሽንግተን አሳልፈው እንዲሰጡ አድርጓቸዋል። በልማታቸውም በጥፋታቸውም ላይ በቀጥታ በተዘዋዋሪ የሚደረገው ጫና ከፍቷል። ከፖሊሲ ማውጣት እስከ ፖሊሲ ማሰልጠን፣ ከህግ ማርቀቅ እስከ ሪዮት ማንጠቅ የደረሰ ጣልቃ ገብነት ከካሪቢያን እስከ ሶማሊያ፣ ከላቲን አሜሪካ እስከ ምስራቅ አፍሪካም ለአሜሪካውያን ስራ ሆኗል። ፍራንሲስ ፉኩያማ ስቴት ቢልዲንግ በሚለው መጽሐፋቸው ላይ አገራት ሉዓላዊነታቸውን ለማስጠበቅ ተቋም ግንባታ ላይ ሊያተኩሩ እንደሚገባ ይመክራሉ። ያኔ የትኛውም የውጭ ኃይል በአንዲት ደሃ አገር የውስጥ አጀንዳ ላይ ለመፈትፈት የሚያስችለውን እድል ያጣል። ይሄ የፕሮፌሰር ምክር ግን ጊዜው የሚጠይቅ ፕሮጀክት ነው። ዘመናዊ ኢትዮጵያም ባለፉት 150 ዓመታት፣ ፌዴራላዊ ኢትዮጵያ ደግሞ ባለፉት 28 ዓመታት የውጭ ጣልቃ ገብነት ሊቋቋምና ሊያስቀር የሚችል ተቋም አልገነባችም። ለዚህም ይመስላል ከጥቂት አጋጣሚዎች በቀር ሁሌም በራችንም ጓዳችንም ሳሎናችንም ክፍትፍት ብሎ አደባባይ ላይ የሚሰጣው። ኮሎኔል መንግስቱ በ10ኛው የአብዮት በዓል ላይ ድሃ እየተራበ ትላልቅ አዳራሾችና ሐውልቶች መስራት ተገቢ አይደለም ብለው የተቿቸውን የምርዓቡ አለ
የዓለም ዲፕሎማቶች እውነት ነው በአነስተኛ ወጪ አንድ የሰብሰባ አዳራሽ ሰርተናል መጠነኛ የመንግስት መስሪያ ቤትም የአሁኑ የጠቅላይ ሚኒስትሩ ቢሮ ያለበት ህንጻ ገንብተናል ግን ምን አይነት ኪችንና እንዴት ያለ ሳሎን መገንባት እንዳለብን እናንተን ማማከር የለብንም ሲሉ ሆምጨጭ ብለው መልሰውላቸው ነበር ያለንበት ወቅት ይህንን የኮሎኒኑ መልስ ዳግም እንድናስብ የሚያደርገን ሆኗል እንዴት የሚለው ጥያቄ ለመመለስ የሚከተሉትን ጥያቄዎች እናንሳ ቀጥለንም እያብራራን እንለፍ ዳር 3 ቀን 2012 ዓመተ ምህረት በአቶ ለማ መገርሳ መኖሪያ ቤት የተገኙት ፈረንጆች ምን ይሰሩ ነበር? አሜሪካና የኢሃዲግ ውህደት ምን አገናኛቸው? የትራምፕ አማች ከኢትዮጵያ ጋር ምን አገናኛቸው? ከዳሴ ግድብ ድርድር ጀርባ ያለው መዳፍ የማን ነው? ኢሃዲግና አሜሪካ። በ1980ዎቹ መጀመሪያ ላይ የኮሙኒዝም መሸነፍ ለሶሻሊስት አገሮች ብቻ ሳይሆን ለማርክሲስት ሌኒሲስት የፖለቲካ ድርጅቶችም አስደንጋጭና ዶብዳ ነበር። ህወሓት መራሹ ኢሃዲግ በማሌሊት ሃሊዮት ወደ አዲስ አበባ የሚያደርገውን ግስጋሴ አደጋ ውስጥ የጣለው ዓለም አቀፍ ሁኔታ እዚህ ጋር ይተከሳል። በማርክስ ኤግልስና ሌኒን ፎቶዎች በታጀበ ጉባኤ የአልባኒያን ሶሻሊዝም መሳሪያ አድርጎ የማርክሲስት ጥቅሶችን ሸምድዶም ለዓለም አቀፍ ወዛደራዊነት ከጫካ ወደ ከተማ የሚደረገው ትጥቅ ትግል አስቸጋሪ ሪዮት ዓለማዊ ሁኔታ ላይ ወደቀ። ጸረ ኢምፔሪያሊስት ትግል አደርጋለሁ ሲል የኖረው ድርጅት ያለ ኢምፔሪያሊስት ዓለም ድጋፍ አዲስ አበባን እንደማይረግጥ ገባው። ከዚያ ስለ ማርክሲስም ስለ ኤግልስም ሆነ ስለ ሌኒን የሚያነሳ ውግዝ ይሁን አለ። ገብሩ አስራት ሉዓላዊነት ዲሞክራሲ በኢትዮጵያ በሚለው መጽሐፋቸው ከመርአቡ ዓለም ጋር የተደረገው አዲስ ጫጉላ የግራውን አስተሳሰብ ቀብሮ የቀኙን ፖለቲካ ማወደስ ማስተጋባት ተጀመረ። ፈረንጆች በተለይም ጋዜጠኞች በማሌሊትን ዱካ እንዳያዩ ከፍተኛ ጥንቃቄ ተደርጎም በየአከባቢው ተሰቅለው የነበሩት የማሌሊት መፈክሮች አርማና ሰንደቅ ዓላማ ከያሉበት ተሰብስበው ተሸሸጉ ይላል። የአሜሪካ ይሁንታ የአውሮፓ ዳታ ለማግኘት ሲባል ፖለቲካዊ መርሁ ወደ ነጭ ካፒታሊዝም እንደተቀየረ ተነገረ። በርግጥ ዛሬ በህይወት የሌሉት እነ ነጋሶ ጊዳዳ የድርጅታቸው ፖለቲካዊ ፍልስፍና ወደ ነጭ ካፒታሊዝም መዞሩን እስከ 1993 ዓ.ም ድረስ አልሰሙም ነበር። በዳንዲያቸው ይህንን አስነብበውናል። ይህንን የአሜሪካውያን ነጭ ካፒታሊዝም መርሆም ለአዳዲሶቹ የኢትዮጵያ መሪዎች ለማማከር የሲአይኤ ወኪል ፖል ሄንስ ተመደበ። ከደርግ ጋር የሚያደራድሩም ሆነ የፖለቲካል ኢኮኖሚ አማራጭን የሚደረድሩ እነ አሜሪካ ይሆኑ ዘንድ እነ ፖል ሄንዘንና ኮሆን የኢሃዲግ ታጋዮችና አዲስ አበባ ሳይገቡ ታተሩም። ሄንዝ ኢትዮጵያ ኢን መንግስቱ ፋይናል ይርስ አንቲል ዘ ላስት ቢልት በሚል መጽሐፍ የእነ መለስ ዜናዊ ስተት በሚገባ አስቀምጦልናል። አሜሪካም በኢትዮጵያ በሚካሄደው ሽግግር ላይ በቀጥታ ገባች። እነ ሆርማን ኮሆን ቀጣዩ የኢትዮጵያ ፖለቲካ ሰብአዊ መብቶችን የሚያከብርና ዲሞክራሲያዊ እንዲሆን አደረጉ በማለት የዚያን ዘመን ኢሃዲግን ያስታውስናል። ከዚያ ዲፕሎማሲያዊና ፖለቲካዊ ድጋፍ በመስጠት ታጋዮች ወደ አዲስ አበባ እንዲገቡ ያደረጉ አለቃ ደግሞ ወደ ዚምባብዌ እንዲሄዱ አደረጉ። ቀጥሎም የኢሃዲግ አለቆች ብቻ ሳይሆኑም የምስራቅ አፍሪካ መሪዎችም ወጣቶቹ ዲሞክራቶች እየተባሉ በመራቡ ዓለም ተሞካሹ። በርግጥ ከዚያ በኋላ የነበረው ኢሃዲግ ብዙ ውዝግብ የሚነሳበት ነው። የፖለቲካና የኢኮኖሚ ሰነዶች በመራባውያን አስተምሮ ሰነዶም ግብሩን ሶሻሊስታዊ ቻይናዊ አድርጓል የሚሉ የመብዛታቸውን ያህል ያለ መራባውያን ትብብር ይሄን ያህል ዘመን አይዘልቅም የሚሉ አሉ። በ1990ዎቹ መጀመሪያ ላይም የአሜሪካ የአውሮፓ ህብረትና የብሪቴን ተቋማት ጫና ቀላል አልነበረ። ለዚህም ነው ህዋት ሲከፋፈል የልዩነት መከራከሪያዎቹ ተንበርካኪነት ወይም ለውጭ መንግስታት አንዱ አጀንዳ ያደረገው። ከሁለት ሳምንት በፊት ኢሃዲግ ስራ አስፈጻሚውን ቶ ሊዋሃድ መሆኑ ተገለጸ። ለሮቡህ ዳር 3 2012 ይካሄዳል ተብሎ የነበረው የኢሃዲግ ስብሰባ ምክንያቱ ሳይታወቅ ወደ ቅዳሜ ዳር 6 ተራዘመ። በርግጥ የማራዘም ዋናው ምክንያት የኦዲፒ ምክትል ሊቀመንበር ውህደቱን አለመደገፋቸው እንደሆነ ተነግሯል። ከአንድ ወር በፊት በአዳማ በተካሄደ የካድሬዎች ስብሰባ ላይ መደመር የሚባል ስፍልስፍና የግለሰቦች እንጂ የኦዲፒ እንዳልሆነ ከሆነም መጀመሪያ መተንተን ያለበት ለኦሮሞና በኦሮሚያ ውስጥ ላሉ የፖለቲካ ድርጅቶች ከሚሰጠው ጥቅም አንጻር አርማውን እንደሚገባው አስረድተዋል። ከዚህ በፊትና በኋላም ውስጡን የወራ የነበረ የሁለቱ ዝሆኖች ጠብ ወደ ሳሩ መውረድ ጀመረ። እንዲህ ባለ ትልቅ የመርህ ልዩነት ውስጥ ሆነው ወደ ኢሃዲግ ስብሰባ ሊገቡ መሆኑ አሜሪካኖች ሰሙ። ሮቡ ዕለት ይካሄዳል ተብሎ ቀጠሮ የተያዘለት የኢሃዲግ ስብሰባ እንዲራዘም ተደረገ። አሜሪካኖቹ ግንባሩ ካልተዋሃደ ጠቅላይ ሚኒስትሩም ስልጣናቸውን እንደሚያጡና
አገሪቱም ወደ ቀውስ ልትገባ እንደምትችል ይህ እንዳይሆን አቶ ለማ ውህደቱን እንዲቀበሉ ተማጸኗቸው። አቶ ለማም ረዘም ካለ ውይይት በኋላ ተስማሙ። ኢህአዴግ ቅዳሜ ባደረገው ስብሰባ ላይ ኦቦ ለማ ውህደቱን ደገፉ። እንዲህ ባለ የውስጥ አገራዊ ጉዳይ ላይ የሚደረገው ጫናና ጣልቃ ገብነት የበዛ ነው። ውህደቱ የሚጠቅም ከሆነ መወሰን ያለበት እኛው ራሳችን መሆን ይገባቸዋል። ከወራት በፊት የአሜሪካው አምባሳደር ማይክ ሬይነር በመቀሌ ዩኒቨርሲቲ ውይይት አድርገው ነበር። በወቅቱ አገራቸው አሜሪካ በኢትዮጵያ ሉዓላዊነት ላይ የምታደርገውን ጣልቃ ገብነት እንድታቆም የሚጠይቁ የበዙ ሐሳቦች ተነስተውላቸው ነበር። ማይክ የመለሱት መልስ አስገራሚ ነበር። ቃል በቃል እኛ እኮ እገዛ ያደረግን ያለ ነው በደህንነት፣ በመከላከያ፣ በፋይናንስ፣ በኢኮኖሚ ጉዳዮች ላይ ነው ነበር ያሉት። እዚህ ጋር ያለው የአምባሳደሩ ስህተት ጣልቃ ገብነቱ እገዛ ማለታቸው ብቻ አይደለም፣ የአገራቸው እጅ በእገዛ ስም ጣልቃ የሚገባቸውን ተቋማትና ዘርፎች ያለ ሀፍረት መዘርዘራቸውና ይህንንም አሳንሰው ማየታቸው እንጂ። ደግሞስ ኢትዮጵያ ከነዚህ ውጪ ሉዓላዊነቷ የሚሸረሸር ድርጊት ከየት ሊመጣባት ይችላል? ደህንነቱን፣ መከላከያውንም፣ ፋይናንሱንም፣ ኢኮኖሚውንም ለዋሽንግተን ታዛዥ ካደረግነው ከዚህ በላይ ምን አይነት ሉዓላዊነት ጥሰት እንፈልግ? የትራምፕ አማች፣ የግብጽ አመቻማች ጃሬድ ካውሬይ ኩሽነር የኢቫንካ ትራምፕ ባለቤት፣ የዶናልድ ትራምፕ አማካሪና አማች ነው። ከ2009 ዓመተ ምህረት እንደ አውሮፓውያን አቆጣጠር ወዲህ የትራምፕን ልጅ ያገባው ይሄ ቢሊየነር አማቱ የአሜሪካ ፕሬዝዳንት ከሆኑበት ጊዜ አንስቶም አማካሪያቸው ሆኖ ዋይት ሃውስ ገብቷል። በተለይም የመካከለኛው ምስራቅ ተያያዥ ጉዳዮች ስራ ሙሉ በሙሉ ለዚህ ሰው ተሰጥቷል። በዚህ በኩል ነው ኩሽነር ኢትዮጵያ የተገኙት። ይህ ፖለቲከኛ አሜሪካ በህዳሴው ግድብ ዙሪያ በሚደረግ ውይይት ላይ በአደራዳሪነት እንድትገባ ግብጽ በይፋ እንድትጠይቅ ያስማማ ሰው ነው። በእርግጥ የካይሮው መንግስትም በሀሳቡ ተስማምቶ ይህንኑ አድርጓል። ኢትዮጵያ ለስምንት ዓመታት ሽንጧን ገትራ ከተከራከረችበት አቋም ተንሸራተተች። ሶስተኛ ወገን ለዚያውም አሜሪካና የዓለም ባንክ በሶስትዮሽ ድርድር ላይ ገብተው እንዲቀመጡ እድል አገኙ። ህዳር 6 2019 እንደ አውሮፓውያን አቆጣጠር በአሜሪካ የገንዘብ ሚኒስቴር ቢሮ ውስጥ የተካሄደውን የግብጽ፣ ሱዳንና ኢትዮጵያ ውይይት ያመቻቸው የትራምፕ አማች ኩሽነር ነበር። በወቅቱ በአንዳንድ የፖለቲካ ታዛቢያን በኩል ሲነሳ የነበረው ነገር ውይይቱ ላይ ለምን የአሜሪካ የውጭ ጉዳይ መስሪያ ቤት አዲስ አበባ ያለው ኤምባሲ አልተሳተፈም የሚል ነበር። ውይይቱ ፖለቲካዊ እንዳይመስልና ሶስቱ አገራትም የተገናኙ ቴክኒካዊ በሆነ ጉዳዮች ላይ ለመምከር እንደሆነ ለማሳየት የአሜሪካ የገንዘብ ሚኒስቴር፣ የዓለም ባንክ ይሳተፉበት፣ ቦታውም የሚኒስትሩ ስቴቨን ቢሮ ይሁን ተባለ። ይሁን እንጂ የሶስተኛው ወገን ጣልቃ ገብነት ይኑር አይኑር የሚለው ጉዳይ ፖለቲካዊ እንጂ ቴክኒካዊ ሊሆን አይችልም። በህዳሴው ግድብ ላይ አሜሪካ ያላት ሚና ግብጽን መደገፍ እንደሆነ ከዚህ በፊት በተደጋጋሚ በዚሁ መጽሔት ላይ አንብበናል። አሜሪካ በዚህ ድርድር ላይ የተሳተፈች መሆኑ እርግጥ ሆኗል። የአረብ ፓርላማም ግብጽን ደግፎ ውሳኔ ማሳለፉ ይፋ ወጥቷል። በአጠቃላይ የአሜሪካ ወቅታዊ ጣልቃ ገብነት ከገዢው ፓርቲ እስከ ትልልቅ ፕሮጀክቶች፣ ከጦሩ እስከ ደህንነቱ፣ ከልማቱ እስከ ርዕዮተ ድረስ መሆኑ መካካድ አይቻልም። የአውሮፓ ህብረት ግን በኢትዮጵያ ላይ ያለው ምልከታ ከዚህ ፍጹም የተለየ ነው ይላል በኢቲቪ ጋዜጠኝነቱ የሚታወቀው ያየሰው ሽመልስ። አሜሪካ፣ አውሮፓና ኢትዮጵያ ብሎ በፍትህ መጽሔት ላይ ባሰፈረው ዳሰሳው